የሐምሊያ 14 የኢዚያ የኦንላይን ዜናዎችን ይዘን ቀርበናል። የአረንጓዴ ልማት ስራው ስኬታማ ይሆን ዘንድ የተቀናጀ የደን ልማት ስራ መስራት ያስፈልጋል ተባለ። የህዝብን ደህንነት አደጋ ላይ የሚጥሉ መልእክቶችን በሚያስተላልፉ መገናኛ ብዙሃን ላይ የሚወስደውን ህጋዊ እርምጃ አጠናክሮ እንደሚቀጥል የኢትዮጵያ ብሮድካስት ባለስልጣን አሳሰበ። በኮሮና ቫይረስ የተያዙ ሰዎች ከበሽታው የመከላከል አቅማቸውን ለማሳደግ የሚያስችል የህክምና ግኝትን እንግሊዝ ማስተዋወቋን አልጀዚራ ዘግቧል። ከዛሬው የኢዚያ የኦንላይን ዜናዎች ጋር ሀብታሙ አክሊሉ ነኝ። ዝርዝር ዘገባውን ቀጥ እያቀርባለሁ። የአረንጓዴ ልማት ስራው ስኬታማ ይሆን ዘንድ የተቀናጀ የደን ልማት ስራ መስራት ያስፈልጋል ተባለ። ከዚህ ቀደም ተግባራዊ የተደረጉ የችግኝ ተከላ ዘመቻዎች በዘርፉ ባለሙያዎች ባለመመራታቸው ውጤታማ ሊሆኑ እንዳልቻሉም ተገልጿል። መለሰ ስለሺ ዝርዝር ዘገባ አለው። በኢትዮጵያ የአረንጓዴ ልማት መርሃ ግብር ከተጀመረ ከአስር ዓመት በላይ ሆኖታል። ለዚህም በየዓመቱ በቢሊዮን የሚቆጠር ችግኝ በዘመቻና በግለሰብ እየተተከለ ይገኛል። ይሁን እንጂ የችግኝ ተከላ ዘመቻው የተጠበቀውን ያህል ውጤት አላስገኘም በሚል ይተቻል። ከኢዚያ ጋር ቆይታ ያደረጉት በአካባቢ ደንና አየር ንብረት ለውጥ ኮሚሽን የብሔራዊ ሬድ ፕላስ ፕሮጀክት አስተባባሪ ዶክተር ይተብቱ ሞገስ እንደሚሉት በየዓመቱ የሚደረገው የአረንጓዴ አሻራ ዘመቻ በባለሙያዎች አለመመራቱ አመርቂ ውጤት እንዳይመዘገብ አድርጎታል። እኛ ሀገር ያለውን እንቅስቃሴ ታዩት የሶሻል ፎረስትሪ አይነት እና ኢንቫይሮንመንታል ይመስላል፣ ቅልቅል ነው። ግን ምንድነው በባለሙያና በባለሙያዎችና በስርዓት የተመራ አይደለም እስካሁን ፎርዛት ማተር። እንዲያውም ዘመቻ መልክ ነው ያለው። ያ ዘመቻው ደግሞ የሚመራው ማን ነው ብትል የሚታወቅ ነገር ነው። አብዛኛው ፖለቲከኞች የሚመራው ባለሙያዎች በጣም ከኋላ ሆኖ የምታዩቸው። አይ ቲንክ ለሰክሰሱም ማጣት የዚህ የባለሙያዎች መሪ ሆኖ አለመገኘትና የስርዓት አለመዘርጋት ነው። የአረንጓዴ ልማት መርሃ ግብሩ ኢኮኖሚን፣ አካባቢንና ማህበራዊ አገልግሎትን መሰረት ባደረገ መልኩ መከወን አለበት የሚሉት ዶክተር ይተብቱ የሚጠበቀውን የተፈጥሮ ሀብት ጥበቃ ለማሳካትም ለችግኝ ተከላ የምንመርጠው ቦታ በጥናት ላይ የተመሰረተ መሆን እንዳለበት ጠቁመዋል። ተዳፋታቸው ከፍተኛ የሆኑ ቦታዎች በደን ቢሸፈኑ አፈርና ውሃ ይጠበቃል። አፈርና ውሃ ደግሞ በዛው ባለበት ከተጠበቀ አይ ቲንክ እኛ የምንፈልገው ውሃ ሀብት ለመስኖ የሚሆን ለግድብ በአግባቡ ጥርት ያለ ኩልል ያለ ውሃ በግድቦች ገብቶ ለአገልግሎት ይውላል። ኦኬ። ስለዚህ ይሄ የተራራ ልማት የሚባለው ለኢንቫይሮንመንት ፎረስትሪ ተወስኖ ከለር ተቀብቶለት ባለቤት ተሰጥቶት ከቀበሌ እስከ ፌዴራል መስሪያ ቤት ድረስ ተናቦ የሚሰራ ነገር መስራት መኖር አለበት። የደን ልማት ስራ የረጅም ጊዜ ኮንትራት በመሆኑም ብሔራዊ አቅምን፣ የተማረ ሰው ኃይልን፣ ጠንካራ ተቋምንና በቂ መሬት መኖሩን እንዲሁም ተናቦ መስራትን ያገናዘበ ስርዓት መዘርጋት እንዳለበትም ጠቁመዋል። የረጅም ጊዜ ኮንትራት ከመተከሉ በፊት የሚሰራ ስራ አለ፣ ከተከላ በኋላ በተለይ የረጅም ጊዜ ስራ አለ። እነዚህን ሳናደርግ እንደው በሩጫ በፍጹም የደን ልማት ሊመጣ አይችልም። ምንድነው ስርዓት መዘርጋት አለብን። ኢትዮጵያ ካላት የአየር ንብረት አንጻር የተቀናጀና በስርዓት የተደራጀ የአረንጓዴ ልማት ስራ ካከናወነች የምስራቅ አፍሪካ የደን ማዕከል የመሆን እድሏ የሰፋ ነው። የኢትዮጵያ ተራራ በዚህ መልክ ነበረው የመያዝ ያለበት። እንዲያውም በጣም ፕሮፌሽናል በሆነ መንገድ ተይዞ የኢትዮጵያ ተራሮች ሁሉም ሀገሮች ተረባርበው ዙሪያውን ያሉ 78 ሀገሮች ተረባርበው ማልማት ያለባቸው ነበር እንጂ አሁን በያዝነው መልክ መሆን አልነበረበትም። ኢንቫይሮንመንት ፎረስትሪ በዛ መልክ መታየት እንዳለበት የሚታይ እንደ ዶክተር ይተብቱ አስተያየት የተራራማና በረሃማ አካባቢዎች እንደን ልማት በተቀናጀ መልኩ ማከናወን ከተቻለ ዘርፈ ብዙ ጠቀሜታዎችን በአንድ ጊዜ ማግኘት ይቻላል። በተያዘው ዓመት ሀገራችን 5 ቢሊዮን ችግኝ የመትከል ትልም ይዛ አረንጓዴ አሻራን የማኖር ዘመቻው በተጠናከረ ሁኔታ በመከናወን ላይ ይገኛል። የህዝብን ደህንነት አደጋ ላይ የሚጥሉ መልእክቶችን በሚያስተላልፉ መገናኛ ብዙሃን ላይ የሚወስደውን ህጋዊ እርምጃ አጠናክሮ እንደሚቀጥል የኢትዮጵያ ብሮድካስት ባለስልጣን አሳሰበ። ባለስልጣኑ የሀገርን ሰላምና የህዝብን አንድነት የሚሸረሽሩ መገናኛ ብዙሃን ከድርጊታቸው ካልተቆጠቡ እንደማይታገስ አጽንኦት ሰጥቷል። የባለስልጣኑ ምክትል ዋና ዳይሬክተር አቶ ወንደሰን አንዷለም ለኢዜአ እንደገለጹት በቅርቡ የአርቲስት አጫሉ ሁንዴሳ ህልፈትን ሽፋን በማድረግ የዜጎችን ሰላምና አብሮነት የሚሸረሽሩ መልእክቶችን ሲያስተላልፉ በነበሩ ኦኤምኤን፣ ትግራይ ቴሌቪዥንና ድምፀ ወያኔ ቴሌቪዥን ጣቢያዎች ላይ ባለስልጣኑ ማስጠንቀቂያ ከመስጠት ጀምሮ ስርጭቱን የማቋረጥ እርምጃ መውሰዱንም አስታውሰዋል። በሀገር ውስጥ ሆነው የህዝብንና የሀገርን የሚዲያ ኢንፍራስትራክቸር እየተጠቀሙ
አፍራሽ እንቅስቃሴዎችን የሚያደርጉ ሚዲያዎችን የማንታገስበት ደረጃ ላይ ደርሰናል። ሌሎችም የፐብሊክ ሚዲያዎችን ጨምሮ ማለት ነው የሚሰሯቸውን ስተቶች እየተከታተልን ሬጉሌት የማድረግ ስራዎችን እየሰራን ነው። የዛሬ 15 ቀን የነበርንበትን ነባራዊ ሁኔታና አሁን ያለውን ነባራዊ ሁኔታ ብቻ በማነጻጸር ምን ውጤት አምጥቷል የሚለውን ነገር መናገር ወይም ደግሞ ጀጅ ማድረግ የሚቻል ይመስለኛል። ስለዚህ ይሄንን ሰላማችንን ከመጠበቅ ሚዲያችን ምንበሻሸቅበት ድንጋይ ምንወራወርበትና ምንሰዳደብበት ሳይሆን ለሀገርና ለህዝብ የሚጠቅሙ አይዲያዎችን ምናፋጭበት ምንከራከርበት ሐሳብ የሚያሸንፍበት ሐሳብ የሚሸጥበት ሐሳብ የሚገዛበት ሜዳ እንዲሆን በቀጣይም ብሮድካስት ባለ ስልጣን አበክሮ የሚሰራ መሆኑን በዚህ አጋጣሚ ማሳወቅ ፈልጋለሁ። በህዝቡ ዘንድ ወነተኛና ትክክለኛ መረጃ እንዲኖር ከመድረግ ይልቅ በዚህ ዘንድ መቃቀርን የሚሰብኩ የመገናኛ ብዙሃን አሁን መኖራቸውን ባለ ስልጣኑ መታዘቡን አቶ እንደሰን አንስተዋል። በዚህም ያንድ ወገንና ቡድንን ፍላጎት በሚያንጸባርቁና የተቋቋሙበትን ዓላማ በሚዘነጉ መገናኛ ብዙሃን ላይ አሁንም የርም ተርምጃ የመውሰድ ተግባሩ ተጠናክሮ እንደሚቀጥልም አብራርተዋል። አሁን ባለው ነባራዊ ሁኔታ እገሌ ከገሌ ሳንል ፕራይቬት ሚዲያውም ፐብሊክ ሚዲያውም የመፍትሄው አካል ከመሆን ይልቅ ባንድም ይሁን በሌላ መንገድ የችግሩ አካል የመሆን አዝማሚያ እንዳላቸው በውል መታወቅና መሰመር መቻል አለበት። እገሌኛው የዚህኛውን የሚወስደው እገሌ ነው ያኛውን የሚወስደው የሚል አይደለም ጉዳዩ። የሚዲያ ሞኒተሪንግ ውጤታችን የሚያሳየን የችግሩ ግዝፈትና ስፋት ይለያይ ይሆናል እንጂ እገሌ የሰራው ግድፈት ከፍ ይሆናል እገሌ የሰራው ግድፈት ዝቅ ይሆናል እንጂ ሁላችንም ችግሮች እንዳሉብን ማመንና መቀበል መቻል አለብን። እነዚህን ችግሮች ስንቀበል ነው ወደ መፍትሄው መንደርደር የምንችለው። ስለዚህ አሁን ያለው አንጻራዊ የሆነ መስተካከልና አንጻራዊ የሆነ ወደ ትክክለኛው ትራክ የመግባት ሁኔታ ከዚህ በኋላም ተጠናክሮ መቀጠል አለበት። በኮሮና ቫይረስ የተያዙ ሰዎች ከበሽታው የመከላከል አቅማቸውን ለማሳደግ የሚያስችል የሕክምና ግኝትን እንግሊዝ ማስተዋወቋን አልጀዚራ ዘግበዋል። ኮቪድ-19 ከተከሰተበት ዕለት አንስቶ የዓለም ሕዝብን በዘር በቀለም ሳይለይ እያጠቃም ይገኛል። እስካሁንም ድረስ የሥነ ጤና ተመራማሪዎች ፍቱን ያሉትን መድኃኒቶችን ከመቀመም ባይቦዝኑም ክትባት ይሁን መድኃኒት ግን አልተገኘለትም። የአልጀዚራ ዘገባ እንዳመለከተው ደግሞ በእንግሊዝ ብሪቲሽ ባዮቴክ ፈርም የተሰኘው ድርጅት የመጀመሪያ ጥናቱን ይፋ ባደረገበት ወቅት እንዳስታወቀው ኢንተርፍሮን ቤታ የተባለ የህክምና አሰጣጥ በኮቪድ-19 የተያዙ ሰዎችን ከበሽታው ጫና በማላቀቅ ቶሎ እንዲያገግሙ ማስቻሉን ገልጿል። በመቶ ሰዎች ላይ የተደረገው ጥናት እንዳመለከተው ህክምናው ከተሰጣቸው ህመምተኞች 79% የሚሆኑት ጽኑ ህመም እንዳልተሰማቸው ተገልጿል። እንዲሁም የሙከራ ህክምናው የተሰጣቸው ተመሳሳይ ህመምተኞች ህክምናው ካልተሰጣቸው ጋር ሲነጻጸሩ የማገገም አቅማቸው በሁለት እጥፍ ጨምሮ መገኘቱን ጥናቱ አመልክቷል። ይህ የሙከራ ህክምና አገልግሎት በጽኑ ህመም ምክንያት በርካታ የሆስፒታል አልጋና የመተንፈሻ መሳሪያ የሚያስፈልጋቸውን ህመምተኞች ቁጥር ሊቀንስ እንደሚያስችል መታመኑንም ዘገባው አስረድቷል። ኢንተርፍሮን ቤታ የተባለው የህክምና አገልግሎት በውስጡ ፕሮቲን የያዘ የሰውነትን ከኮቪድ-19 ህመም የመከላከል አቅምን የሚያሳድግ እንደሆነም በዘገባው ተመልክቷል። የዕለቱ የኢዚያ የኦንላይን ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ሀብታሙ አክሊሉ ነበርኩኝ። መልካም ጊዜ።